በዓላት ሲመጡ ሰዎች ለመጠጥ ለምግብ መስሪያ ወይም ለቤት ማስዋቢያ እንደፈለጉታቸው ለሚለብሱትም አምሮ ደምቀው ለሚታዩበት ነገር ብቻ ስሜታቸውና አቅማቸው እንደፈቀደ ይሆናል ብለው ባሰቡት ጉዳይ ግዢ ወደ ገበያ መውጣታቸው የተለመደ ነው። ከዚህ በዓላትና ግብይት ጋር ተያይዞ የሚነሱት ቦታዎች ደግሞ ባዛርና ኤግዚቢሽኖች ከፍ ያለ ቦታ አላቸው። በከተማችን ዋና ዋና ጎዳና ላይ ከተዘጋጁ ኤግዚቢሽኖች በተጨማሪ በአዲስ አበባ ኤግዚቢሽን ማዕከልና በሚሊኒየም አዳራሽ ለገና በዓል የንግድ ትርኢቶች ተዘጋጅተዋል። ዛሬ በብስራት ማልዳችን ይዘነላችሁ የቀረብነው በከተማችን ዋና በሚባለው ኤግዚቢሽን ማዕከል ወደተዘጋጀው የንግድ እንቅስቃሴ ምን ይመስላል ብለን ነው። የመስቀል አደባባይ ደረጃዎች ላይ ተሰራው ትልቁ የገና ዛፍ ለበዓሉ የተለየ ውበት የሰጠው ሲሆን በስሩ ግን ፍቃድ አለን ያሉ ፎቶ የሚያነሱ ግለሰቦች አንድ ፎቶ አጥቦ ወዲያው ለመስጠት 80 ብር ሲያስከፍሉ ለመታዘብ ችለናል። ከክፍያና ፍተሻ አልፈን ወደ ኤግዚቢሽን ማዕከል ስንገባም እኛን ጎብኙ፣ እኛን ግዙን፣ ከኛ ጋር ሁኑ ያሉ የሚጣሩ በርካታ ድምጾችን ሰምተናል። ጎራ ብለው ዝንጥ ብለው ይወጣሉ። እንዳይጠራጠሩ ሸሚዞቻችን ለየትኛው አለባበስ ይመቸለው። ሸሚዝ ይለያል። ሳይዝ ቀርቧል። በመቶ ያለ ካልሲ መርጠው በመቶ አምስት ነገር በአንድ ሸሚዝ ምን እንደዚህ ያገኛሉ? አንድ ሸሚዝ፣ አንድ ሱሪ፣ ሶስት ካልሲ የገና በዓል ከሌሎች በዓላት ለየት የሚያደርገው በአረንጓዴና ቀይ ጌጣጌጦች የገና ዛፍና የመብራቶች መድመቁ ነው። እኛም አስቀድመን የክሪስማስ ዛፍና ማስዋቢያዎቹ ወደሚሸጡበት ጎራ ብለናል። ክሪስማስ ቃ ነው የያዝ ነው። የሀገረኛውም አለ፣ ግርግሙ ፍሬውም አለ። በአይነት ሳይሆን ያው በሳይዝ ነው። 12 ፒስ ያለው ሚዲየም የሚባል አለ፣ 300 ብር። ትንሹ 250 ብር ነው አሁን ባለው ማርኬት። ትልቁ ደግሞ ማክሲመሙ 1000 ብር ነው። ጽዶቹ ትንሽ የሚባለው 1200 ብር ነው የሚጀምረው። የሚታያቸው ናቸው። እዚህ ደግሞ ዘመናዊ ናቸው ማለት ሁሉም ነገር ላያቸው ላይ ያለቀ የሚበሩ ትሬዎች ናቸው። 6000 ብር ጀምሮ እስከ 30000 ብር ማለት ነው። ግርግሙ ሙሉ ከላይት ከሻማ ከምናም ፓኬጅ ነው እንደምታዩ ከ1500 ብር ጀምሮ አለ። ያ መነስ እንግዲህ ቦሎቹና ጌጣጌጦቹ ላይቶቹ የምታያቸው በየጊዜው እየተሻሻሉ ነው የሚመጡ። ወደ ውስጥ አምርተንም ከአዳራሽ ወደ አዳራሽ ስንዘዋወር በርካታ የቤት እቃዎች፣ የምግብ ሸቀጣ ሸቀጦች፣ አልባሳትን ተመልክተናል። ቱርኮችና ህንዳውያንም በስፋት አልባሳትና የስፖርት እቃዎችን ይዘው በስፍራው ተሰይመዋል። እኛም ከወትሮ የተለዩትን ግብአቶች ፍለጋ ስንዘዋወር ዘመናዊ የወጥ ቤት እቃ ከባህላዊ የስፌት እቃዎች ጋር በጋራ ወደ ያዙ ሰዎች አይናችን አምርቷል። አሸብር እባላለሁ። ቁጥር ሁለት አዳራሽ ነው የምንገኘው። የባህል እቃዎች መሶብ፣ ረከቦቶችን ይዘናል። የክትፎ እቃ ጣባ ይዘናል። የቤት እቃ የአንቲላይን ምርቶችን ይዘን ቀርበናል። ባህሉን ለማስተዋወቅ የጉራጌ መሶቦች አሉ፣ መሶብ ወርቆች አሉ፣ ሌላም ብዙ አይነት አለ። ዋጋቸው ከ2500 እስከ 7000 የጉራ መሶቦች ማለት ነው። በዶቃ የተሰራች ምን ማስቀመጫ ነው? ጭኮ ማለት 2500 ጣባው 1200 እንደ የደረጃው እንደ ትልቅነታቸው የተለበጠው የተሟሸ ማለት ሰፌዶቹም አሉ 200 300 ሌላ ደግሞ እስኪ ወደዚህ ወደ ሳህኖች አሉ። ያንቲ የወጥ እቃዎች አሉ ከነጭልፋ ኮምፕሌት እነዚህም አሉ 350 ሳህኖቹ 85 ብር ነው። ትንሽ 120 ብር የወጥ ሳህኖች አሉ። ሰርቪሶች አሉ እስከ 175 ብር አለ። ከቦታም አለ ከ1500 ብር ጀምሯል። ከ500 ብር እስከ 2000 ብር አለ። 2000 ምድጃ፣ ጀበና ማስቀመጫ፣ ማጨሻ ምንም ያሟላ ነው። ሜ ቦታ ውድነት ነው እንጂ ትንሽ ያስቸግራል። ውድ ነው 128 የቦታ ውድነትና ቶሎ ውጡ የሚሉት ነገር ስራ እያለ ቶሎ ውጡ የሚሉት ነገር። አራት መክተፍ ያለው፣ ሁለት ማማሴ ያለው፣ የዋዜ ማቅረቢያ ያለው፣ ለድንች ካሮት መላጫና ከዚህ እቃ ጋር 10 እቃ በ500 ብር እቃ ነው። የመጀመሪያ ምርቶች ናቸው። የሀገር ውስጥ ምርቶች ናቸው። ከለራቸው በጣም ተመራጭ ነው። መክተፊያዎቹ እንዳይመነጭቁ ያደርጋቸዋል። አሁን ለምሳሌ እዚህ ላይ ቢጫው ላይ አሁን ቀይ ስር ልከፍበት ብትይ ከለር ይዝና ያስቸግርሻል። ግን ይህንን ለጎመን እነዚህን ደግሞ ለቀይ ስርና ለስጋ ብታረጊያቸው ብዙ ጊዜ መጠቀም ትችያለሽ። ውብ ሆኖ የተሰሩ የቆዳ ውጤቶችና የባህል አልባሳትን ጨምሮ የተለያየ የመዋቢያ ምርቶችም እየቃኘን እንገኛለን። በአብዛኛው ጊዜ በዓላት ሲቃረቡ ሰዎች ቤታቸውን ማስዋብና የቤት እቃዎችን መቀየርን እየተለመደ የመጣ ነገር ነው። እኛም ታዲያ በስፋት ሶፋና አልጋ ምርቶች ወደ ያዙት ጋር ጎራ ብለናል። ያለነው ኤግዚቢሽን ማዕከል ሶስተኛ አዳራሽ ላይ ነው። እኛ ባድሎች የያዝነው ሶፋዎች፣ ቴብሎች አሉ፣ ላይቶች፣ ሆቴል ቤት፣ ክለብ ቤት ላይ የሚገኙ በኤሌክትሪክ የሚሰሩ መብራቶች አሉ፣ ዳይኒንግ ቴብሎች ምናምን አልጋ ሰዎች እዛ ጋር አሉ። እነዚህ ይገኛሉ። እኛ ጋር የሀገር ውስጥ አይደሉም። እዚህ ሁሎችም የውጭ ሀገር ናቸው። 65000 ጀምሮ እስከ 150000 ነው እዚህ ጋር ያለ። አልጋ ደግሞ ከ35000 እስከ 50000 ነው ያለ። እንደ ማቴሪያሉ ጥራት ይለያያል። አሁን ይህና ያ ዋጋቸው ተመሳሳይ ነው። 130 ናቸው። ችኛዋ
15000 ማቴሪያላቸው ስለሚለያይ የመጡት ከአንድ ቦታ ዳይኒንግ ደግሞ በሶፋዎች የሚሰሩት ሙሉ ሶፋዎቹ መቀመጫቸው እነሱ 55000 ናቸው መቀመጫቸው ሶፋ ሆኖ ደግሞ መደገፊያቸው እንጨቶቻ የሆኑት 49000 ናቸው እነዚህ ናቸው አልጋዎቹ ከፍራሾች ናቸው አልጋ እዚህ ጋር አለ ሌላ ሜትር ከ20 35000 ይባላል ሜትር ከ50 45000 ይባላል ሜትር ከ80 50000 ጥራታቸው በጣም አስተማማኝ ነው ብዙዎቹ አሁን ያቀም ጉዳይ እንጂ መውሰድ እንደሚፈልጉ ነው እዚህ ጋር ቱቹ 8 አይነት ላይት ነው ያላቸው በራሱ ይቀያየራል ሪሞት አለው ከተነቀለ ይጠፋል ቻርጅ አያድርግ ዳይሬክት ዋጋቸው 6000 ብር የባለፉት በዓላትን ኤግዚቢሽን ማዕከል ያሸነፈው ድርጅት ስራውን ሳይረከብ በመቅረቱ የኤግዚቢሽንና ገበያ ማዕከል ራሱ የንግድ ትርኢት ማዘጋጀቱ የሚታወስ ነው የ2015 የገና በዓል በወጣው ጨረታ ግን በዲስቲ ኢንተርቴይንመንትና ኢቨንትስ የተባለ ድርጅት በማሸነፉ አሲና ገና የንግድ ትርኢትን እንዲባማረ መልኩ አዘጋጅቷል ያሲና ገና ፕሮጀክት ማናጀር ሄለን አይችሉምን እንዳነጋገርናት እስካሁን በጥሩ ሁኔታ ግብይት መቀጠሉን እንዲያጫውታናለች ያለው ነገር ጥሩ እየሄደ ነው እንደምታዩ ሙቅደመቅ ብሏል እንደማዛርም ከነበረው 3 ኢቨንቶች አሁን ይቻላል እንደሆነ አንዳንድ ነጋዴዎችም ይነግሩናል ወንጆ ነው ያለው በፕሮሞሽንም ብዙ ሰርተንበታል ብዙ ለፍተናል እውነት ለማናገር ርስት የውጭ ተሳታፊዎች ገብተዋል ህብረተሰቡ በሚፈልገው መልኩ እየተስተናገደ የሚፈልገው ነገር ያገኘ ይገኛል ካለው የኑሮ ውድነትም ተሻለ መጣ እንደዚህ ረ ካሽን ተብሎ ባንባይ ነገርም እየተወሰነ ነገር ጥሩ የገበያ ሁኔታና ቅናሽም አለው ጥሩ ይሄዳ ከአሁን ባሁን ባለው ሁኔታ እስከ 20000 ሰዎች እየቆበኙ ነው እንግዲህ እየጨመረ ነው የሚሄደው በቀን ቀናቶች እየቀረቡ ሲመጡ ነው ባዛር በጣም ሰው የሚገባው የተለመደ ነገር ስለሆነ ተሳታፊው ደስተኛ ነው ነጋዴው የሚገባውም ሰው ደስተኛ ነው ቪዚተሩ ስለዚህ ጥሩ ላይ ነን ያስባለሁ ከእግዚአብሔር ጋር እኛም በኤግዚቢሽን ማዕከል ሁሉንም በአንድ ከማግኘት ጎን ለጎን ዋጋው ተመጣጣኝ እንዲሆንለት አብዛኛው ሰው ይፈልጋል የንግድ ትርኢቶች አላማም ይህ እንደሆነ ሲነገር ይሰማል ግን አሁን በስፋት ይሄ የታየውንበት ምክንያት ምንድነው ስልን ሌላ ጥያቄ አነሳንላስ ሲሆን በየጊዜው የኤግዚቢሽን ማዕከል መከራያ ጨረታ መጨመር ዋና ምክንያት መሆኑንም እንዲያንስታልናለች በፊት ከመጣቂው የጨረታውን ዋጋ የጨመረ መጥቶ ነው ዛሬ ላይ የደረሰው ግን እንደሚባለው አይደለም ማለት እኛ ካሸነፍነው አንጻር አይደለም እየሰራን ያለው እውነት ለማናገር ይሄን ያህል ትርፍ ኖሮበት አይደለም እየተሰራ ያለው ግን አንደኛ ህብረተሰቡን ማገልገል አለብን ፕሮሞሽን መስራት አለብን ፕሮሞት አድርጎልናል ድርጅታችን በዛ ልክስ እና የቆንጆ ነው ያለው በፊት ከነበረበት የተወሰነ ፐርሰንት ነው የጨመረው መንግስት ይዞት ከነበረው ራሱ ኤግዚቢሽን ማከሉ ነበር ሰርቶት የነበረውና ከዛ የተወሰነ ፐርሰንት ነው የጨመረው ለምን እንደሚታወቀው እዛ ላይ ያወጣነው ማለ ነው በጣም ሰፊ ነው ወደ 41 ሚሊዮን ብር ነው ጨረታውን ያሸነፍነውኛ ከዛ በኋላ ደግሞ መስናኛ ፕሮግራሞችን ስትይ ሌሎች ነገሮች ስትይ ኦልሞስት ወደ 53 54 አካባቢ ወጭ እናደርጋለን በያስባለኝና ያን ስታስቢው የኛም ዋጋ ውድ አይደለም ለዛም ይመስለኛል ፌር የሆነ ዋጋ ነጋዴው ይሸጥ በገበያ ቅኝታችን ወደ ማዕከሉ ስንገባ 50 ብር ከፍለን ነገባን ሲሆን በአሁን ሰዓት ግን መግቢያው 100 ብር መድረሱን ለማወቅ ችለናል ኤግዚቢሽን ማዕከል በሚቆይበት እስከ ታህሳስ 28 ምሽት ድረስ በርካታ አንጋፋ ሙዚቀኞች የሚገኙ ሲሆን በስፍራው የልጆች መጫወቻም መዘጋጀቱን ተመልክተናል።